አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም ዝነት አይላችሁ፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ። እንደ መስከረም ወፍ እልም እያልኩኝ ድንገት ብቅ ላለውኝ፣ ግን እልም ብዬ ብቅ ስልም ያው ላይክ እና ሼር ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ ቤተሰብ መሆን አትዘንጉ። ያው እየቆየውን ቢሆን ቪዲዮ ስለቅላችሁ ታወት አላችሁ ለማለት ነው። ያው እንግዲህ የጠፋ ሁንነሽ ነው። አንዳንድ ልጆች ቁጥሬ ነው የምታውቁም፣ በውስጥ ጠይቁኝ አላችሁ፣ በኮመንትም አንዳንድ ሰዎች የምትጠይቁኝ አላችሁ። ላይቭም ሁለት ቀን ገብቼ ነበረ። ምንድን ነው እያላችሁ ጠይቁኝ አላችሁ። ችግሬ የምጠፋበት ኔትወርክ ነው። ያለንበት ሰፈር ኔትወርክ አይሰራም። በተለይ ክረምት ላይ ደግሞ ጭራሹንም ባሰ። ሰፈሩ አዲስ ስለሆነ ማለት ነው። አዲስ ስለሆነ ስላይሆን ያ ግን ወጣ ብል ከቤት ውስጥ ምናምን እንትን ይላል፣ ግን ይደብራል። ሁልጊዜ ወደ ውጭ ዋይፋይ እንዲሰራልኝ ወደ ውጭ መሄድ ያደክማል። እኔ ያለሁበት ቤቱ ኔትወርክ አይሰራም ነው እንጂ ወጣ ካልኩኝ ይሰራል ማለት ነው። ኔት እያለ ግን ኔትወርኩ አስቸግሮኛል። በዛ ምክንያት ነው የጠፋሁት። ትናንትናም ላይቭ ገብቼ አዲስ ነገር አለ በላይቭ ላይ ነግራችሁ አስቤ ነበረ። እያወራው እያለ ላይክ አድርጉኝ እያልኩ እየለፈለፍኩ እያለ ኔትወርኩ አቋረጠኝ ማለት ነው። ያው ዛሬ አዲሱን ነገር ልነግራችሁ መጥቻለሁኝ፣ ግን ላይክ አድርጉ። ከመናገሬ በፊት ላይክ አድርጉኝ። አንዳንድ ሰዎች ኮመንት ላይ እየጻፋችሁ ነበረ፣ ገምቱን ብያችሁ እየጻፋችሁም ነበረ። እና አዲሱ ነገር ምን መሰላችሁ ልናገር ነው። እየቆየው ስመጣ ቪዲዮ በቪዲዮ እየቆየው ስመጣ የሚገርማችሁ ወሬ ይጠፋባቸዋል። እና አንዳንድ ጊዜ ወሬ ይጠፋና አሁን ስንት ቪዲዮ ሰርቻለሁ መሰላችሁ? አጠፋሁት ስደልት ሳጠፋ ልክ እንደ አዲስ ጀማሪ ውኛላችኋለሁኝ። እና የጠፋሁበት ማለቴ የመጣሁበት አዲሱ ነገር ምን መሰላችሁ? አዲሱ ነገር ይህ አዲስ ነገር እንኳን የዩቱብ ጓደኞች ይቅሩና ማለት ነው ቤተሰብ፣ አብሮኝ የሚኖር ፋሚሊ ከተወሰኑ ሰዎች ከአራት ከሶስት ሰው በስተቀር የሚያውቅ የለም። ስለዚህ እነሱም አብረው ሰርፕራይዝ ይሆናሉ። ማወቅም ፈልገው ሲጠይቁኝ ምናምን በቃ ሊያዋጡኝ የሞከራችሁ ሁሉ ዛሬ መልሱ ይመለስላችኋል። በቃ እኔን መጠየቅ ፈርተው ሰው የምትጠይቁ ሁላ ምክንያቱም አንዳንድ ሰዎች እኔን መጠየቅ እየፈሩ ሌላ ሰው ይጠይቃሉ። አንዳንዶቹ ደግሞ በንትን አለ አይደለ፣ የሆነ በሆነ ነገር አስመስለው ያወሩኛል፣ ግን እስካሁን ድረስ መልስ አልተሰጣቸውም። መልስ የማትሰጡበት የራሳችሁ ምክንያት ይኖራል። ምክንያቱም ያ ነገር መረጋገጥ አለበት፣ የተወሰነ ጊዜ መቆየት አለባችሁ። ለዛ ነው ያልተናገርኩት ማለት ነው። እርግጠኛ ነኝ ይህንን ቪዲዮ አይተው እነዛ የተጠየቁ ሰዎችም ስለሚመልሱት ማለት ነው፣ ስለሚነግሯቸው። ለዛ ነው በዛውም ተጠይቃችኋልና እናንተ መልሳቸው እንድትሰጡ ማለት ነው። እኔም መቼም ያው እንግዲህ እስከ መጨረሻውም ቢሆን ልነግራቸውም ላልነግራቸውም ስለምችል ማለት ነው። እሱም እንዲመሰላችሁ አብዛኞቻችሁ ደግሞ በኮመንት አረብ ሀገር ሄዳለው መለሳለው የምል ሰው ለማወራችሁ ተይ አትመለሺ፣ ተይ ሀገር ሸርፈሽ ተቀመጪ እያላችሁኝ የምትመክሩኝ አላችሁ በውስጥ ማለት ነው። በውስጥ ብዙ አሁን ላይ እኔ ኔትወርኬና ስልክ ቁጥሬ ሲቀየርባቸው የጠፉ ናቸው እንጂ ማለት የሳውዲ ቁጥሬ ሲጠፋ የብዙዎች አብሮ ጠፍቷል። ኢሜይም ዋትሳፔም ተበላሽቷል ማለት ነው የሳውዲው። ለዛ ነው ያው ቁጥሬ ስለጠፋባችሁ እንግዲህ ይቅርታ። ቁጥሬን ለማወቅ ተፈለጋችሁ ደግሞ አናግሩኝ፣ እኔ እሰጣችኋለሁ፣ ችግር የለውም ማለት ነው። ታወሩኛላችሁ። ግን በዚሁ አጋጣሚ የሳውዲ ቁጥሬ አይሰራም። ሌላ ሰው ምናልባት እንኳ ኦንላይን ሆኖ ካልመለስላችሁ እኔ አይደለሁም ማለት ነው። በዚሁ አጋጣሚ ልንገራችሁ ብዬ ነው። እና ጀነት እውነት እስከ ዛሬ ለመውለድ አላሰብሽም ወይ አላረገሽም ወይ ምናምን እርጉዝ ነሽ ምናምን። በነገራችን ላይ እኔ እርጉዝ መሆኔን አላስፎግርም፣ አልናገርም። ከድሮው ማለቴ ከልምዴ ከድሮው እየነገርኳችሁ ነው። እና እስቲ ዛሬ ልመልስላችሁ እስከ ዛሬ ያልመለስኩላችሁን ጥያቄ ዛሬ ልመልስላችሁ
አዎ ነኝ እላችኋለሁኝ። ልትወልጂ ነው እንዴት? አዎ ብርቁ ብላችሁኝ የሆኑ ልጆች ትናንትና ላይ ላይቭ አዲስ ነገር ነግራችኋለሁ ብዬ የምንድን ብርቁ ነው ሁሉ ነገር ብርቅሽ ነው ምናምን ብለውኛል። እኔ የመውለድም የመሳቅም የምንም ብርቅ የለብኝም ማለት ነው። ምክንያቱም እኔን የምታህል ልጅ አለችኝ። ብርቅ አይደለም ልጅ መውለድ ብርቅ አይደለም። ግን ብዙ ጓደኞቼ ይጠይቁኛል። ግን መናገር ያልፈለግኩበት የራሴ የሆነ ምክንያት አለኝ። ትንሽ መቆየት ስላለብኝ መረጋገጥ ስላለበት ሁሉን ነገር ያው በር ተንኳኳ። እንግዲህ አስቡ፣ እኔ ቪዲዮ ስራ እንዲዝ ነው። እሺ ወደ ቤተሰቦች መልሼ መጥቻለሁ። ያው እንግዲህ ውሃ የሚቀዳ ሰው ሲመጣ በር ሲያንኳኳ ስዘጋ ስከፍት ነው። ክፍቱን ነበር የምተወው፣ ንፋስ ስለሆነ ራሱ ጊዜ ንፋስ ስልክ በር ይዘጋዋል ማለት ነው። እና ምን ላይ ነበርኩኝ? እና እውነታው ይሄ ነው። አዎ አልሐምዱሊላ ከ12 ዓመት ቆይታ በኋላ መንገድ ላይ ነን። ኢንሻአላህ አላህ ብሎ ደግሞ እንግዲህ አላህ ካለ ኢንሻአላህ በቅርቡ ወንድም ይሁን ሴትም ይመጣል ማለት ነው። እስከዛሬ ያልተናገርኩበት ምክንያት ያኔ ገና እንደተጠራጠራችሁ ነኝ ምናምን ብሎ ማውራት ይሄን ራሱ እንጃ ማውራት ማውራት እንዴት ነው እየከበደኝ ነው ማውራው። ግን አብዛኛዎቹ ስለሚጠይቁኝ ዝም ስል አንዳንድ ሰዎች የሆነ ነገር ይላሉ፣ ቅር ይላቸዋል። ለዛ ብዬ ነው እንጂ እኔ ጭራሹንም መናገር አልፈልግም። እንዳልኳችሁ እዚህ ጎረቤት ምናምን ቤተሰብ ሀታ ከእናቴ የቀረበችኝ የለችም። እናቴ አታውቅም። ከእንግዲህ በኋላ ነው የምነግራት። ወላሂ እውነቴን ነው። ባለፈው ገጠር ሂጃለሁ። እንዲያውም ኮመንት ላይ እንዴት በሞተር ትሄጃለሽ እርጉዝ አይደለሽም ወይ የሚል ጥያቄ ተጠይቄ ነበር። እና የዛን ጊዜ ራሱ ያን ያህል እንትን አይደለውም፣ ምክንያቱም የሚያመኝ ነገር የለም። ሰው ልጅ እኮ የሚጠራጠረው ሲያመው የሆነ ነገር ደግሞ አማረኝ ሲል ምናምን ነው ሰዎች ሊጠረጥሯችሁ የሚችሉት። እኔ ደግሞ አያመኝም። ምናልባት ያው እንቅልፍ ነገር ይለኛል እንጂ ቀን ላይ የሆነ አዚም ነገር ጣላል የተወሰነ ሰዓት እንደመተኛ ስል እንቅልፍ ሳይሆን እንደመተኛ ስል ይተወኛል ማለት ነው እንጂ ከድሮም እንደዚህ ማለት አዲስ መጀመሪያ ስላልሆነ ከድሮም እንደዚህ ነኝ። የሚያስፈልገኝ ነገር የለም፣ የሚያመኝ ነገር የለም። ቤት ውስጥ የሰራሁትን ምግብ እንዳለ ያለ የሌለ ምግብ ጠራርጌ ነው የምበላው። አልሐምዱሊላ በዚህ በኩል አልሐምዱሊላ። እና ኢትዮጵያ ተገባሁኝ ታውቃላችሁ፣ ስድስተኛ ወሬን ይዣለሁኝ። አሁን ስድስተኛ ወሬ ውስጥ ነው ያለሁት። ግን አሁን ወደ አራት ወሬን እየጨረስኩኝ ነው። ገና እየጨረስኩ ነው፣ ወደ አምስት አልገባውም። አራተኛ ወሬ ውስጥ ነኝ። ያሁነ ግን እኔ ሰውነቴ ተዛም ስመጣ ወፍራም ስለሆንኩኝ ትንሽ ቦርጭም ነገር ስላለኝ ማለት ነው ያን ያክል አላስታውቅም። ሰዎችንም እንደዚህ እንትን አለልም ማለት ነው። ለዛ ነው ብዙ ሰዎች ጎረቤቶች ምናምን ሲጠይቁኝ አይ ምንም ነገር የለም እያልኩ ነው የምመልስላቸው። አሁን ግን ይኸው ተመለሰላችሁ። ምክንያቱም ትሰማላችሁ በባሌም በቦሌም ተብሎ ወሬ ይደርሳቸዋል ማለት ነው። እስከ ዛሬ ያው ለማውጣጣትም ሞክረው ነበረ፣ እስካሁን ድረስ መልስ አልተሰጣችሁም። አሁንም ወደፊትም ቢሆን እኔም ባልነግራችሁም ምናልባት ሆድ እየገፋ ሲሄድ የዛን ሰዓት ታውቃላችሁ እንጂ እኔ እንደዚህ ነኝ ልወልድ እንዴት ወላይ ብሎ መናገር እፈራለሁኝ። ምክንያቱም እኔ ከእናቴ ቀረበችኝ የለችም፣ ከእናቴ በጣም የምወደው ሰው የለም። ለእናቴ አልነገርኩም እስካሁን ድረስ። ያው ምናልባት ተጠራጥራኝ ከሆነ አላውቅም እንጂ አልነገርኳትም ማለት ነው። እዛም ሂጅ ላለማስነቃት፣ ግን ልክ እንደ መጀመሪያ ማለት ነው ላለማስነቃት፣ በቃ ብዙ ነገር ሳድር ብዙ ነገር ስል ነበረ። ከአሁን በኋላ ግን ኢንሻላህ ነግራት አለውኝ ማለት ነው። እስኪ አንድ ቀን ደውዬ ምን እንደምትለኝ የምነግራችሁ ይሆናል። እዚ ከተመቸኝ ቪዲዮ እየቀረስኳት እደውልላታለሁ ማለት ነው። እና አዎ አልሐምዱሊላ ሳውዲ አትሂጂ፣ አረብ ሀገር አትሂጂ፣ ከእንግዲህ በኋላ ይበቃሻል። ለልጅሽ እህት ወይም ወንድሙ ለጅ እያላችሁ ለምትመክሩኝ ጓደኞቼ ከልብ አመሰግናለሁ። ያው ለእኔ ጥሩ ነገር በማሰብ ነው። እኔ ደግሞ እስካሁን ድረስ ያው አሁንም ቢሆን አልተረጋጋውም ትላላችሁ። አሁንም ቢሆን ውስጤ እንትን አይደለም፣ እዛ ሀገር መቀመጡም እያመንኩበት አይደለም የምኖረው። ግን ያው አንዳንድ ጊዜ
ድንገት የሚከሰት ነገር ይከሰታል። አስባችሁበትም ይሆን ሳታስቡበትም ይከሰታል። ግን አልሐምዱሊላ ይህም እንትን ብዬ አላያስኩትም እላችኋለሁኝ። እንኳን ደስ አለሽ ለምትሉ እንግዲህ በላይክ ነው የማውቀው። የምትሳደቡም ካላችሁ በስድባችሁ ነው የማውቀው። እንዲህ ከስደት ተመልሼ ማለቴ እኔ ተዛ መመለስ ሁኝ አይደለም የመጣሁት፣ ግን እስካሁን ድረስ መሄድ ነው የምፈልገው። አሁንም ራሱ እዚህ ቦታ ላይ ሁኝ እንደዚህ ኩኝ መሄድ ነው የምፈልገው። ግን አላቅም እንጂ ለምን እንደው አላቅም። እዚህ ጋር መቀመጤን አላመንኩበትም እስካሁን ድረስ እንዳልኳቸው። ግን አልሐምዱሊላ አላህ እንግዲህ ብሏል። አላህ የፈቀደው ነው የሚሆነው። የኔ ያልኩት ሳይሆን አላህ በፈቀደው ነው የሚሆነው። እንግዲህ ኢንሻላህ በቅርቡ ደግሞ እንዲህ ሌሎች ጓደኞቼ ወልጄ ለማቀፍ ያብቃኝ እላችኋለሁ። እንኳን ሌላ ቀርቶ አንበርያ አታውቅም። እስቲ አንበርያን ራሱ አልነገርኳትም። የሚገርማችሁ አታውቅም፣ ወላሂ አታውቅም። ስለዚህ ነገር የምታውቀው ነገር የላትም። ያው ምን እንደምትሰማት አላውቅም። እነግራታለሁኝ። እስቲ ምን እንደምትለኝ ደግሞ የምታወ ይሆናል፣ አብረን የምናየው ይሆናል ማለት ነው። ትናንትና ራሱ ላይቭ ላይ ሁኜ ምንድን ነው አዲሱ ነገር እያለች እሷ ራሱ እየጠየቀችኝ ነበረ። አዲሱ ነገር ይሄ ነው እንግዲህ 12 ዓመት ልጅ አታውቅም። እና ያው ግን እስካሁን ድረስ ስል በደንብ እንደዚህ እንትን አላልንም። ለዛ ነው እኔ ነበርያ ልጅ ወልዶ መለየትን በጣም መጥፎ የሆነው ያወቅኩት አሁን ላይ ነው። እዛ እያለው የዚህን ያክል እንትን አላለኝም። ምክንያቱም እኔ ነበርያ እስካሁን ድረስ አልተግባባንም፣ አልተቀራረብንም፣ በደንብ አልተቀራረብንም። እንደ እናትና እንደ ልጅ አልሆንም። ልክ እንደ እህትና እህት ነው የሆነው። እኔም በትንሹ ቶሎ ስለምናደድ ለምን ያዘዝኩሽን አሰሪም በሚለው ምናምን እንትን እንላለን። እና ከቻላችሁ ሳትወልዱ ሂዱ፣ ካልቻላችሁ ግን ለልጆቻችሁ ጋር ተቀመጡ፣ አድባችሁ። ከባድ ይሆንባችኋል፣ አብራችሁ ስትኖሩ ይከብዳል። እና እንደዛ ነው የምላችሁ። ይሄን ይመስላል ቪዲዮዬ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። እንኳን ደስ አለሽ ለምትሉኝ እንኳን አብሮ ደስ አለ እላለሁ። እንግዲህ ወደፊት ደግሞ አንዳንድ ነገሮችን ነግራችሁ ይሆናል። የሚያስፈልጉ ነገሮች ካሉም ደግሞ በዛው የምናወራ ይሆናል። እንደዛ እንግዲህ በዛ አጋጣሚ እንደኔ የሆናችሁ የሚያማችሁ ካላችሁ አላህ ይሆናችሁ። ምክንያቱም ብዙ ልጆች በእኔ የሚቀኑ አሉ። አነቴ እንደዚህ ስላችሁ እዚህ የማወራቸው በስልክ የምናወራ ብዙ እህቶች አሉ እና ወይኔ የሚሉ አሉ። እና አሁን ግን አንዳንድ ጊዜ ምን መሰላችሁ አያምርም የሚላ የሚባለው ነገር ቢያምር ይሻል ነበር። ምክንያቱም በስበብ እየወጣችሁ ያስፈልጋችሁን እያዘዛችሁ ትበላላችሁ። እኔ እኮ ተሸገርኩኝ አየሁ ተሸግር ያለሁኝ እላችኋለሁኝ። እና ቪዲዮ ይገናኝ ድረስ ሰላም አለይኩም ወራህመቱላህ ወበረካቱሁ።